ምናልባት ያው የኢትዮ ኤርትራ ግንኙነትን የሚመለከተው ነው። በዛሬው በዚህ ሳምንት የውጭ ጉዳይ ሚኒስቴር እንዳሳወቀው የኤርትራ ልኡካን ወደ አዲስ አበባ ይገባሉ ብሎ መግለጫ ሰጥቶ ነበረ። ደግሞ ማምሻውን ወደ ኢትዮጵያ በዛሬው ዕለት ልኡካን ይገባሉ ተብሎ ነበረ እና ብዙ የፌስቡክ ተከታዮች ሊመጡ የሚችሉትን ሰዎች ከወዲሁ እያስቀመጡ ነው እና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ልዩ ከፍተኛ አማካሪ የማነ ገብረአብ እንደዚሁም የውጭ ጉዳይ ሚኒስትሩ ኡስማን ሳልህና ኤርትራ በአፍሪካ ህብረት የኤርትራ ቋሚ ልዩ መልእክተኛ አፈወርቅ ደስታ አርአያ ደስታ በዛሬው ዕለት እንደሚመጡ መጠበቁን ተከትሎ ፎታቸው ላይ ብዙ ሰዎች እየተጋሩት ነው። እንግዲህ ዛሬ የሚመጡ ከሆነ ሌላ አጀንዳ ይኖረናል ማለት ነው። በኢቲቪም ጭምር የምናስተናግዳቸው ጉዳዮች ይሆናሉ። ዞሮ ዞሮ ግን ሁለቱ ሀገራት በቀጣይ በአልጀርስ ስምምነት ትግበራ ላይ እና በሁለቱ ሀገራት የሰላም ሂደት ላይ ለመምከር የቅድመ ውይይት ነው። በመወያ አጀንዳዎች ላይ ሀሳብ መቅረጫና ማንሸራሸሪያ ተደርጎ ነው የሚታሰበው እና ይህንን በሰፊ የሚጠበቅ ጉዳይ ይሆናል። አልጀርስ ስምምነቱን ወዲህ ተፈጻሚ ለማድረግ የኤርትራ መንግስት ልኡካኖችን እልካለሁ ሲል እንግዲህ የመጀመሪያው መሆኑ ነው። ይህን በተስፋ እየጠበቁት ነው። በተለይ በውጭ የሚኖሩ ትውልድ ኤርትራውያን ጭምር ሳይቀር በጉጉት የሁለቱ ሀገራት ግንኙነት ኢትዮጵያ ብቻ አይደለም የምንፈልገው እኛም ነን ለዘመናት የሚለውን ነገር ነው። በነገራችን ላይ የፕሬዚዳንት ኢሳያስ ወይም የኤርትራ መንግስትም አቋም ይሄ መስቀል አደባባይ ላይ የተፈጸመውን የፍንዳታ በጽኑ አውግዞታል። ቀዳሚ ሆኖታል። እንግዲህ ይሄ መልካም እርምጃዎች የሚያስብል ነው። እንግዲህ እውነት ነው በሁለቱ ሀገራት መካከል ያለው የእርስ በርስ መቀራረብ ከጊዜ ወደ ጊዜ በተለይ በቅርብ ጊዜያት ዶክተር አብይ ከመጡ በኋላ መሻሻሎች እየታዩበት ስለመሆኑ ትልቅ ማሳያ ተደርጎም የሚወሰድ ነው። የደቡብ ሱዳን ተቀናቃኞች ትናንትና ካርቱም ላይ ውይይት ፊት ለፊት ተገናኝቶ አድርገዋል። ይሄ እንግዲህ ከባለፈው ዶክተር አብይ በዚህ የራት ግብዣ ካደረጉላቸውና ፊት ለፊት ከሁለት ዓመት በኋላ ያደረጉት የእጅ መጨባበጥ በኋላ ሁለተኛው ግንኙነት ነው። ከዛ የቀጠለ ነው። የደቡብ ሱዳን ሰላም መቋጫ ማግኘት አለበት። የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ በተገኙበት ነው ይሄ እንግዲህ መድረክ የተካሄደው። በተለይም የአፍሪካን ኒውስ እንደዘገበው በአገሪቱ የስልጣን ክፍፍልና በደህንነትና የጸጥታ መዋቅሩ እንዴት መምሰል አለበት በሚለው ጉዳይ ላይ መክረናል። ዞሮ ዞሮ ግን የደቡብ ሱዳን እልቂት ሊያበቃ ይገባል በሚል ሪክ ማቻርም ሆነ ሳልቫኪርም መነጋገራቸውን ተዘግቧል። ይህ እንግዲህ ይህንን በኃላፊነት ኢጋድ፣ አሜሪካ፣ ኖርዌይ፣ ሌሎችም ሀገራት ታዛቢነት ተገኝተው ነበረ። ከዛ የቀጠለ ነው። ከስምምነት ላይ ምን ላይ እንደደረሱ ግን የታወቀ ነገር የለም። ዞሮ ዞሮ ግን ሪክ ማቻርም ከቁም እስር ወጥተው እንዲህ በነፃነት ተንቀሳቅሰው ለድርድር መቅረባቸው አንድ አዎንታዊ እርምጃ መሆኑ ተደርጎ ነው የታየው። ውጤቱ በቀጣይ የሚታይ ነው የሚሆነው። ቀጣይ መረጃችን ወደ ዚምባብዌ ነው የሚወስደን። ከመስቀል አደባባዩ ፍንዳታ ጋር የሚያመሳስለው ነገር አለ። ስልጣን ላይ ያሉት የአሁኑ ፕሬዚዳንት የዚምባብዌው የሐምሌ 30 ለሚካሄድ ምርጫ ዘመቻ ላይ ነበሩ። በዚምባብዌ አንዷ ግዛት ቅስቀሳ ላይ ያሉ በጣም በቅርብ በሜትር በሚባል ርቀት ላይ ቦምብ እንደዙ ፈንድቶባቸው የግድያ ሙከራ በሚል ለትንሽ ተርፈዋል። ሁለት የግል ጠባቂዎቻቸው ከሞቱት ውስጥ ሁለት ሰዎች ሞተዋል። እኛም ጋር እንግዲህ የሞተ ሁለት ሰው ነው። እለቱ ቅዳሜ ነበረ። እዛም የተፈጸመው ቅዳሜ ለምን ነበረ? የእኛ በቁጥር ይበልጣል። ወደ 156 አካባቢ ሰው ነው የጉዳት ተጎጂ። እዛ 49 አካባቢ ነው። የግል ጠባቂዎቻቸው ጭምር ነው የሞቱት። እዛ እንግዲህ ሁለት ምክትሎቻቸውም ከፍተኛ ቁስለት ውስጥ ይገኛሉ። ይሄ እንግዲህ አፍሪካውያን ብዙዎች በትዊተር ገጻቸው ያሉት ምንድን ነው? አፍሪካውያን ሰላማዊ የስልጣን ሽግግር ላይ ለምን እስከ መቼ ድረስ ነው ሰላማዊ ሆነው እና ግልጽ ሆነው የሚቀርቡት የሚለው ነገር በጥያቄ ምልክት እንድንጠይቅ አድርጎናል የሚል በስፋት ተነቧል። ቢቢሲ ዘግቦታል። እንግዲህ ይህን ነገሩ የሚያመሳስለውም ነገር አለ። ይሄ እንግዲህ የአፍሪካ ህብረት ጨምሮ በርካታ የዓለም አቀፍ ተቋማት ጭምር አውግዘውታል። ያው እኛም እንግዲህ ለእኛም ቅርብ ስለሆነ ጉዳዩ ነው የመረጡት። ሌላኛው ወደ ጋና ነው የሚወስደን። ጋና በስልጣን ላይ ያሉት ፕሬዚዳንት ናና አኩፎ አዶ የተሰኙ ፕሬዚዳንት ወደ ውጭ የትኛውንም አይነት ጉዞ እንዳይደረግ ከሚኒስትር እስከ ወረዳ አስተዳዳሪ ድረስ እገዳ ጥለዋል። ይህ እንግዲህ ምክንያቱ አልታወቀም። በእርግጥ ከዚህ በፊት የነበሩት ፕሬዚዳንት የወጪ ቅነሳ በሚል እንደዙ ተመሳሳይ እገዳ ጥለው ነበረ። መንግስታት የአፍሪካ ተሿሚዎች ወደ ውጭ በሚሄዱበት ጊዜ ያው አላግባብ ብክነት ይፈጽማሉ የሚል ነው መነሻው። እና አንድ ጥናትም በቀደም እያየሁኝ ነበረ። ብዙ የአፍሪካ ሀገራት መሪዎች ሀገራቸው ላይ
ከፍተኛ ሊባል የሚችል የጤና ተቋማት ማስፋፋት የሚያስችል ገንዘብ ይያላቸው ያንን ገንዘብ ግን ውጭ ሀገር ሄደው ለህክምና በማባከናቸው ምክንያት ተወቃሽ የሆኑ ነው የሚል ነው። ያው የጤና ቱሪዝም ወደ አፍሪካ ነው እንጂ መምጣት አለበት ወደ ውጭ መሄድ አይደለም የለበትም የሚል ነውና ዞሮ ዞሮ ግን የሥራ መመሪያስ ከሚበተን ድረስ የትኛውም ከሚኒስትር እስከ ወረዳ በመልዕክት ዝቅተኛው የስልጣን እርከን ድረስ ያሉ መሪዎች ፍንክቻ ይሉም ወደ ውጭ የሚል ነገር ተገልጿል። የመጨረሻው ፈገግ የሚያሳይ ምናልባት የቢቢሲ ላይ 102ኛ መቷን የልደት በዓሏን ያከበረች አንድ ታዛውንት ፈገግ የሚያሰኝ ነገር ነው እንትን ያደረገችውና በልደት በዓሏ ማግስት ላይ በሰዓት 177 ኪሎ ሜትር በሚነፍስ ሃሪኬን ፍጥነት የሚነፍስ ንፋስ ላይ እዛው ውስጥ ላይ በህዋ በእንትኑ ላይ መንሳፈፍ የሚያስችል ነገር ትርኢት ያሳየ ይሄ ምንድነው ለርጅና እጃል ፍጥም አይነት የሚያሰኝ ነገር ነው በሚል መርካ ቢቢሲን ጨምሮ በርካታ መገናኛ ብዙሃን እየተቀባበሉ ወጣ ያለ ጉዳይ ነው። እንደዚህ ያለ ነገር ሲፈጸም ብዙ ጊዜ አይስተዋልም። ለማንኛውም ሳይድና መሰግናል። ምን ምን ጉዳይ ይቻላል? ያው እንግዲህ የሰሞኑ የቦምብ ፍንዳታን ተከትሎ በአገሪቱ የተከሰተውን በተለይ ህዝቡ ላይ የተቃጣ ዶክተር አብይ ላይ ጠቅላይ ሚኒስትር ዶክተር አብይ ላይ የተቃጣ ነው በሚል ጭምር የተለያዩ ማህበረሰብ ክፍሎች አጋርነታቸውን ለተጎጂ ቤተሰቦችም ጠቅላይ ሚኒስትር አብይም የገለጹ ይገኛል። በተለያዩ አገሪቱ ክፍሎች በትናንትናው ዕለት እንግዲህ ጠቅላይ ሚኒስትር አብይ ደም መለገሳቸውን ተከትሎ ሌላ የሰብአዊነት ተግባር ነው። ሌሎች በቅዱስ ጊዮርጊስ እንደውም ክብረ ወሰን ሊያሳይ በሚችል ደረጃ ደም የመለገስ ስነ ስርዓት የቅዱስ ጊዮርጊስ የእግር ኳስ ቡድንን ፈጽመው ነበርና ይሄኛው ተጠናክሮ መቀጠል ያለበት መሆኑና የተለያዩ የሰብአዊ ድጋፍ ለሚያደርጉ ወገኖች ጠቅላይ ሚኒስትር አብይ አህመድ ምስጋና መቅረባቸው ተዘግቦ ነበርና ይህ እንግዲህ ለመገናኛ ብዙሃን ይህንን እሳቸው ደም ሲሰጡ ያለበትን ፎቶ በተለይም የአገር ውስጥ የፌስቡክ ማህበረሰብ ትስስር ገጽ ተከታዮች እያጋሩት ይገኛል። ይሄ እንግዲህ የሰብአዊነት አንዱ መገለጫ አካል ነው። መሪን ከመሪነት በታች ብቻ ሳይሆን ህብረተሰቡን ለመምራት ሲፈለግ አንዳንዴ የመሪነት ሚናን በድርጊት መግለጽ አስፈላጊነቱ ላይ ብዙዎች በፌስቡክ ገጽ ሲቀባበሉ ታይተናል። ከዚሁ ጋር በተያያዘ እንግዲህ የአዲስ አበባ አስተዳደር ከተማ አስተዳደርም የተጎጂዎቹን ለማቋቋም በሚል ማለት ነው ያው አንድ ግብረ ኃይል ማቋቋሙ ገልጿል። ይህን ተከትሎ የከተማ አስተዳደሩ 10 ሚሊዮን ብር ድጋፍ እንደሚያደርግና ሌሎች የህብረተሰብ ክፍሎችም እስካሁን ሲያሳዩት የነበረውን ድጋፍ አጠናክረው ሊቀጥሉ እንደሚችሉ የባንክ አካውንት ይከፈታል። በዛ የባንክ አካውንት የኢትዮጵያዊነት አለኝታችንን ርብርብ ልናደርግ ይገባል በሚል ድሪባኩማ ያቀረቡትን የኢትዮጵያ ፕሬስ ኤጀንሲ በምስል ያስደገፈው ፎቶ ይዞ ወጥቷል ማለት ነው። እንግዲህ መነጋገሪያ ከሆኑ ጉዳዮች ነገር ነው። ከዚው ከአደጋው ሳንወጣ ምናልባትም ያው ኤፍቢአይ በቁጥጥር ስር ከዋሉ ተጠርጣሪዎች ምርመራው አካል ሆኖ ኢትዮጵያ ውስጥ ስራ መጀመሩ በመዘገባችን ይታወሳል። ይህን ተከትሎ ሁለት የተለያዩ አስተያየቶች እየተስተናገዱ ይገኛል ፌስቡክ ላይ በዋናነት ወንጀለኞቹን አድኖ ለመያዝና የድርጊቱን ፈጻሚዎች ወይም ድርጊቱ ማን ላይ እንዳነጣጠረ ለማወቅ አስፈላጊነቱን መግለጹን ተከትሎ ይሄ ከኢትዮጵያን በተለይ የቴክኖሎጂ አማራጭን ከመጠቀም አንጻር አስፈላጊነቱ የጎላ ነው እሰየው የሚል ሐሳቦች ተንጸባርቀዋል። በሌላ በኩል ደግሞ የሀገሪቱ ሉዓላዊነትን እንደውም ጥያቄ ውስጥ የሚያስገባ ነው፣ የሀገሪቱን የደህንነት ሁኔታ ለውጭ አካላት አሳልፎ መስጠት ነው በሚል እርስ በርስ ሐሳብ እየተመላለሱ ይገኛል። ዞሮ ዞሮ ግን አደጋው ከመግዘፉ የተነሳ አንዳንዶች እንደውም ከዚህ በፊት ሰብአዊ መብጥሰትን ሊያስፈጽም የሚችል የእስር ቤቶች አካባቢ ማረሚያ ቤቶች አካባቢ የሚካሄደው የምርመራ ሂደት ቅርጹ መቀየር መቻል አለበት በሚል ጠቅላይ ሚኒስትር አብይ አህመድም ከፓርቲያቸው ጋር ከስምምነት መድረሱ ይታወቃል። እና ይህን ተከትሎ ዘመናዊ ቴክኖሎጂን ጥቅም ላይ በመዋል የሚካሄደው ምርመራ እንደዚህ አይነት የሰብአዊ መብጥሰቶችን ለማስወገድ በር ከፋች ስለሆነ የሚበረታታ ነው ያሉትም አልጠፉትም። እና መወያያ እንደሆነ እንግዲህ የኤፍቢአይ ወደ ኢትዮጵያ መምጣትም መወያያ አጀንዳ እንደሆነ እንደቀጠለ ነው። አዎ፣ በዚህ ተባለ በዛ ያው የኤፍቢአይ ወደ ሀገሪቱ መምጣት ምናልባት ከሉዓላዊነት ጋር አያይዘው ኮሜንት ያደረጉ ሰዎች እንዳሉ እየነገርከን ነው። የትኛውም ዓለም ላይ ግን ሊደረግ የሚችል ነገር እንደሆነም በዚሁ አጋጣሚ አንዳንድ ኮሜንቶችንም አይቻለሁ። ኢትዮጵያ ብቻ አይደለም፣ በዓለም አቀፍ ደረጃ የሽብር ጥቃት የደረሰባቸው ሀገራትም ቢሆን የበለጸጉ ብለን የምናስባቸው ከሀገራት ጋር ውርርስ እያደረጉ ያንን ቴክኖሎጂ የመጠቀም ቴንደንሲው እንዳለም
አንዳንድ ኮሜንቶችንም እያየሁ ነበር። አዎ ልክ ነው። ይሄ በመጀመሪያ ደረጃ በኢትዮጵያ ፍላጎት የሚከናወን ስለሆነ አንዳንድ ጊዜ አገራት ባንድ በኩል ያላቸው አሁን ብዙ አገራት ናቸው ጥያቄ ነው አቅርበዋል ተብሎ የሚታመነው። ከዛው ስ ግን የኢትዮጵያ የአሜሪካ ምርጫው አድርጋለች። ስለዚህ ተባብሮ መስራት በጸጥታና በደህንነት ረገድ ያለም ስለሆነ ይሄኛው እንደውም ብዙሃኑ የሚለው በህዝብ ላይ የተቃጣ የሽብር ድርጊት